አመድ ማን ሰፋሪ እንዳለ ታቀልሽ እያንዳንዱ ኦሮሞ አሞ ወለጋ ባለ በእያንዳንዱ ኦሮሚያ ክልል ማለት ነው ከነ ልጆቻቸው በሳት እንደምንቀጥላቸው አንድ ሰው ከነነሱ እንደማይወጣ ጆሃርን ነክታችሁ አንጀት አንጎቴን ግጤጀን ኦሮሞን ቤታ ማሰባችሁ ራሱ ይገርማል ጆሃር በእናንተ እጅ አይደለም በሌላው እጅ ቢነካ በኦሮሞ እጅ ቢነካ ራሱ ተጠያቂ እናንተ እንደሆናችሁ እኮ መጠየቅ ብላችሁ ደግሞ don't even expect እንደዚህ ሞተ እንደዚህ በግርግር የሚቀር አስወር የዛች ሀገር መጨረሻ እንደሚሆን እኮ የዛች ሀገር መጨረሻ ዳግም አጥንታችሁ እንዛግ ዴኒ እንዳይገኝ አድርገን ነው እናጣፋችሁ በቁማችሁ ተቀጣጥ በሱ ከወሰናችሁ ጋር ጆሃር ንኩት ታሶላም ገነ ሳይባውንም ሌላ ምንም አይደለም ጆሃር መንካት አይደለም ማሰባችሁን የደነቀኝ እኔ ድፍረታችሁ እንዲብላችሁ መናገራችሁ ራሱ ደሜን ነው ያፈለው ስለውመት ነው መላችሁ እንደው እውነት ወንድ ናችሁ እናንተ በቁማችሁ ቢያንስ እኔ አምቦስ ማለት ነው 300 ሰው በቁም እንደማቃጠል ወቅት ቦምብ ተጠምጨ ራስና ፍጥጨ እንደተራፈዛለሁ መንግስት እንኳን ቢከለከለኝ ጆሃር ነክታችሁ እያንዳንዱ ሰው እያንዳንዱ ቄሮ በእያላችሁበት ማን እንደሆነ ታካላችሁ ማን ጎረቤታችሁ ማን አማራ እንደሆነ አማራ ስላችሁ እነዚህ ሰፋሪዎች አሮጌ ሁሉ አማራ ነው ከፈለጉ because አንድ ሰው ለምን እንዲያላችሁ ሮቶ የሚናገራቸው አማራ ስለሌለ ማለት ነው እያንዳንዱሽ ብላዘጋይተሽ እየቆራረጥ ነው መንገላችሁ ራሱ ከዛ በኋላ እሳት ነው የምንለቀባችሁ አስረን ቤታችሁ እሳት ነው የምንለቀባችሁ ከነልጅ ልጆቻችሁ በሰላም አንድ ሰው ከዛ ሀገር ከወጣ እናንተዛ እውነተኛ ኦሮሞ አይደለም እውነተኛ ጋላ ነን